እንዴት ናችሁ ተማሪዎች? በዚህ ቪዲዮ ስለ እኩል ስብስብ ወይም ኢኳል ሴት ስለምንላቸው ምንነትና እንዴት እንደምንለያቸው እናያለን። እኩል ስብስብ ወይም ኢኳል ሴት የምንለው እዚህ ጋር እንደምታዩት በምስሉ ላይ የተለያዩ አይነት ፍራፍሬዎች አሉ። አቀማመጣቸው አንድ አይነት ባይሆንም ነገር ግን እኩል እንደሆኑ መገንዘብ ይቻላል። ስለዚህ እኩል የምንለው ስብስብ እንዴት ነው ልንገልጸው የምንችለው? Two sets A and B are said to be equal if they have the same elements. ወይም ሁለት ስብስቦች እኩል ናቸው የምንላቸው አንድ አይነት ቁሶች ወይም አንድ አይነት ነገሮችን በውስጣቸው ሲይዙ ነው። መጠናቸውም አይነታቸውም አንድ አይነት ሲሆን። ይሄን ምሳሌ እንመልከት። በዚህ ምሳሌ ላይ ሴት ኤ ኤ ኢ አይ ኦ ዩ ን ይዟል። ቫውል የምንላቸው ናቸው በእንግሊዝኛው። ቢም ደግሞ ኦ አይ ኢ ዩ ኤ ን ይዟል። ሁለቱም ጋር እንደምንመለከተው የአባላቶቹ ብዛት እኩል ነው። ከዛ በተጨማሪ አይነታቸውም ተመሳሳይ ነው። በዚህ መሰረት እነኚህ ሁለቱ ስብስቦች ምንድናቸው ማለት እንችላለን? ኢኳል ሴትስ ናቸው ማለት ይቻላል፣ ወይም እኩል ስብስቦች እንላቸዋለን። Therefore, set A and set B have the same elements and we write A equal to B to indicate that the two sets are equal. ያ ማለት ሁለቱ ስብስቦች የያዟቸው አንድ አይነት አባላት ስለሆኑ ሁለቱን ስብስቦች እኩል ናቸው ብለን እንገልጻለን። ያንን ደግሞ በዚህ ሲምቦል A equal to B ብለን እንጽፈዋለን። ቀደም ብሎ እኩል የሆኑ ስብስቦችን በኢኳል ሳይን ወይም እኩል ይሆናል ምልክትን በመጠቀም በማገናኘት ጽፈናቸው ነበር ወይም ገልጸናቸው ነበር። እኩል ያልሆኑት ስብስቦች እንዴት እንገልጻቸዋለን የሚለው እናያለን። If two sets A and B are not equal, we write A not equal to B. አንድ አይነት አባላት ከሌላቸው ወይም ደግሞ በመጠን ልዩነት ካለ not equal to ብለን እንጽፈዋለን ማለት ነው። እዚህ በምስሉ ላይ እንደምትመለከቱት የተለያዩ አይነት ፍራፍሬዎች አሉ። አናናስ አለ፣ ብርቱካን አለ፣ ስትሮበሪ ወይም እንጆሪ አለ፣ ሙዝ እዚህ ጋር ይታየናል። እዚህ ጋር ደግሞ አናናስ እና ሁለት ብርቱካኖች እና አንድ ሙዝ። ሁለቱ የተለያዩ ናቸው። ለምን? እዚህ ጋር እንጆሪ ሲኖር እዚህኛው ጋር የለም። ስለዚህ ሁለቱ እኩል ስላልሆኑ ኖት ኢኳል ብለን እናስቀምጠዋለን። ቀጥሎ ያለውን ምሳሌ ከእንደገና እንመልከት። ኤ 1 2 4 5 6 ን ይዟል። ቢ ደግሞ 1 2 3 4 5 6 እዚህ ጋር 3 ተጨማሪ አለን፣ እዚህ ጋር 3 የለም። ስለዚህ ሁለቱ ስብስቦች እኩል ናቸው ማለት አንችልም። So notice that 3 is an element of B but not A. Thus we say A and B are not equal and we write A not equal to B. ወይም A ከB ጋር እኩል አይደለም ብለን እናስቀምጣለን ማለት ነው። በዚህኛው ምሳሌ set A 1 2 3 እና 4 ን ይዟል። ሴት ቢ ደግሞ ኤ ቢ ሲ ዲ ን ይዟል። እንደምታዩት በሁለቱም ውስጥ ያሉት የአባላት ብዛት 4 ነው። ነገር ግን እነኚህ ሁለቱ ስብስቦች እኩል ናቸው ልንላቸው አልችልም። ምክንያቱም የአባላቶቹ አይነት አንድ አይነት መሆን ስላለበት። ስለዚህ the two sets are not equal. Though the number of elements in both A and B are equal, we can say they are equal. Therefore, we write A not equal to B. ስብስብ A እና B የተለያዩ ናቸው እንላቸዋለን። ቀጥሎ ያሉትን ጥያቄዎችን ለመመለስ ቪዲዮዎቹን በመሃል ፖዝ በማድረግ ስሯቸው። የመጀመሪያው ጥያቄ let A be the set containing P, Q, R, S, T. እንደምትመለከቱት እነኚህ small letters of the English alphabet ናቸው ወይም ትንንሾቹ ምንላቸው። B, T, Q, R, Q, S ን ይዟል። C ደግሞ P, R, Q, R, T, S ይዟል። D, P, Q, R, S, T ነገር ግን እነኚ አፐር ኬዝ ወይም ካፒታል ሌተርስ ምንላቸው ነው የያዘው። Then which of the following is true ተብለናል። የትኛው ነው ትክክለኛው ነው የተባል ነው? A ከ B ጋር እኩል ነው ማለት እንችላለን? ይህን እንመልከት። A ከ C ጋር፣ A ከ D ጋር እኩል ነው። ሁሉም ትክክል ነው ይላል። መጨረሻው ኤ እና ቢ ትክክል ናቸው ይለናል። መልሱ ኢ ነው። ይሄ ሆነው ለምንድን ነው? የመጀመሪያውን ብንመለከት ኤ እና ቢ ሁለቱም አንድ አይነት አባላት ነው የያዙት፣ ብዛታቸውም እኩል ነው። እዚህ ጋር የቅደም ተከተል ልዩነት ካልሆነ በቀር ሁለቱም አንድ አይነት ኤሌመንቶች ነው የያዙት። ሲ ላይም ብንሄድ አር ከመደገሙ ውጪ ሌሎቹ አንድ አይነት በመሆናቸው ኤም ቢም ሲም እኩል ናቸው። ነገር ግን ዲን ስናይ ዲ ውስጥ የተካተቱት አፐር ኬዝ ሌተር ስለሆኑ እነኚህ ኤሌመንቶች ከሌሎቹ ጋር ልናወዳድራቸው አንችልም። በዚህ መሰረት ኤ ከቢ ጋር እኩል ነው፣
ኤ ከሲ ጋር እኩል ነው፣ ኤ ከዲ ጋር ግን እኩል አይደለም። ስለዚህ ትክክለኛው መልስ ኢ ነው ማለት ነው። የኛው ጥያቄ ላይ explain why the collection of students in your class with four hands is an empty seat. ጥያቄው ምንድን ነው የሚለው? በክፍላችሁ ውስጥ የሚገኙ ባለ አራት እጅ ተማሪዎችን ያዘው ስብስብ ባዶ ስብስብ መሆኑን አብራሩ ነው። የዚህ መልስ በቀጥታ ባዶ ስብስብ ነው የምንለው። ለምን? እስካሁን በምናቀው ሁኔታ አራት እጅ ያለው ተማሪ ኖሮ አያውቅም። አራት እጅ ያለው ሰውም የለም። ስለዚህ ይህ እንደዚህ አይነት ስብስቦች ባዶ ስብስብ ናቸው እንላቸዋለን።